የቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ ካራዳ ኬር ፋውንዴሽን ጋር በመተባበር በመዲናው ለሚገኙ 150 የጎዳና ተዳዳሪዎች ነጻ ህክምና አገልግሎት ሰጠ። ሆስፒታሉ ለጎዳና ተዳዳሪዎች ነጻ ህክምና አገልግሎት ሲሰጥ ለሶስተኛ ጊዜ ነው። ለዚህ ዘገባ ዳንኤል ዘዋየው። የጎዳና ተዳዳሪዎች ባሉባቸው የኢኮኖሚና ሌሎች ተደራራቢ ችግሮች ሳቢያ ህክምና አያገኙም። በመሆኑም ካሉባቸው የጤና ችግሮች እንዲላቀቁና ጤናማ እንዲሆኑ በማሰብ የቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ 150 ለሚሆኑ የአዲስ አበባ የጎዳና ተዳዳሪዎች ነጻ የህክምና አገልግሎት ሰጥቷል። የህክምና አገልግሎቱን ሲሰጡ የነበሩት ዶክተር ሰለሞን ደሳለኝ ሆስፒታሉ ተከታታይ ህክምና ማግኘት የሚያስችላቸውን ስርዓት በመዘርጋት ሙሉ የህክምና አገልግሎት እየሰጣቸው መሆኑንም ገልጸዋል። የጎዳና ልጆች በመሆናቸው የሚጋለጡባቸው የተለያዩ በሽታዎች አሉ። እነሱን እንመረምራቸዋለን። ወዲያው መድኃኒት የሚሰጡ ነው ይችላል። ለእነሱ እንሰጣለን። ከባዱ ነገርና የሚያስቸግረው ነገር እንዴት እንከታተላቸዋለን። አሁን ሊሆነ ቲቪ ቢገኝባቸው ቲቪ ማስጀመር ብንፈልግ ወይ ሌላም ኤች አይ ቪ ቢኖር እሱም ማስጀመር ብንችል እንዴት እንችላለን ነው። ይሄ አስቸጋሪ ነው። ግን አስቸጋሪ ነው ብለን ከተው ነው እነዚህ ከቨር ሊያደርግ የሚችል የህል ሲስተም የለም። ለዚህ ምንድነው እያደረግ ነው? አሁን ለእነሱ የሚሆን ሪፈራል እንትኖች አዘጋጅተናል። የአራዳ ኬር ፋውንዴሽን መስራች አቶ ሄኖክ አብይ ነጻ ህክምና የሚያስፈልጋቸውን በርካታ የጎዳና ተዳዳሪዎች ለመደገፍ በማሰብ ከአራት ዓመት በፊት ማህበሩን መመስረታቸውን ገልጸዋል። አላማችን ስንጀምረው የነጻ ህክምናውን ልብስም የለም ነበር። የተለያየ እንደዚህ ኦርጋናይዝድ አለ። መድኃኒቱንም ያው ሄጄ ገዝቼ ነበር። አሁን ግን መድኃኒቱን መጣ። ባለፈው አመት ሞባይል ክሊኒኩ መጣ። ውስጥ የሚደረገውን በየአመቱ እኛ ለውጥ እያመጣን ነው። በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የህክምና ፕሮግራሙ አስተባባሪ ወይዘሮ ቅድስት ተስፋዬ ለጎዳና ልጆች ምግብና አልባሳት ከመስጠት ባለፈ ጤንነታቸውን መጠበቅ አስፈላጊ መሆኑን ተናግረዋል። በእስካሁኑ ሂደትም የቆዳና የጉበት በሽታዎች በአብዛኞቹ የጎዳና ተዳዳሪዎች ላይ የሚስተዋሉ መሆናቸውን ገልጸዋል። በቀጣይም ከመንግስት ጋር በመስራት መማር የሚፈልጉ እንዲማሩ፣ መስራት የሚሹም እንዲሰሩ ይደረጋል ነው ያሉት። እነዚህ የጎዳና ልጆቹ በጣም የተረሱ ልጆች ናቸው። ብዙ ሰው ዞር ብሎ ያቸውም እና ኮሚኒቲው አንድ ላይ ተሰብስቦ አዌርነስ ለመፍጠር ነው። ስለዚህ ከመመገብና ከልብስ መስጠት በላይ ህክምና ማድረጉ ትልቅ ነገር ነው እና አሁን ትልቅ ያየንባቸው ከባለፈው አመትም ካየነው ሪዞልት ላይ የቆዳና የሄፓታይተስ በሽታ ነው እና አሁን እሱን የዛሬ አመት ተዘጋጅተን ቫክሲኔት እያደረግን ነው። የጎዳና ተዳዳሪዎቹም በተደረገላቸው ህክምና በቀጣይ የተስተካከለ ህይወት እንዲኖሩ ተስፋ እንደሰጣቸው ገልጸው እድሉን ያላገኙትም ህክምና የሚያገኙበት መንገድ እንዲመቻችላቸው ጠይቀዋል።